21 ሐምሌ 21 ጌስት ሃውስ ገባው ሐምሌ 21 ገብቼ ሐዋርያው እስራኤል ጸለየልኝ ቃሉ ማስተማረን ቃሉ ምን ይላል መሰላችሁ እግዚአብሔር ሐናን አሰባት እግዚአብሔርም ያሰበውን አደረገላት ስለዚህ እግዚአብሔር የሚያስፈልጋችሁን ስለሚያስብ ያደርግላችኋል እናንተ እመኑ እንጂ ብሎ ሲያስተምረን ነበር በቃል ማለት ነው ገስታውስ ገብቼ ደሞ ሲጸልይልኝ እኔ ብዙ ችግር ውስጥ ነበርኩ ብዙ አመት ቆይቶብኛል እንዴት ላርግ ብዬ ለሱ ስነግረው ነገሪ ሁሉ አልቋል ሆኖልሃል በሪካሽ ዋጋ ትገዛለ ጥሩ ቦታ ታገኛለ ብሎ እጄን መታና ጸለየልኝ ይበተን ሽጨ ነበር መሬት ለመግዛት ብሩ ያንሰኛል የሚጠየቀው መሬት ዋጋው ውድ ነው በሚኒስ ቤት ሰራለው ብዬ ብዙ ተቸግሬ ነበር አሁን ከዛ ገብቼ በዚህ ወር ሳያል ነገራችሁ ሁሉ ይስተካከላል እግዚአብሔር ደሞ ያሰበላችሁን ነገር ይፈጽምላችኋል በዚህ ወር ውስጥ ይሄ ወር ሳያልቅ ነገራችሁን በእጃችሁ ያስገባል ብሎ ጸለየልኝ ገባው አሜን ብዬ ተቀብዬ ገባው እግዚአብሔር እንደተናገረው ለሳራ አስቦ እንደፈጸመላት ለኔም የተናገረኝን በሁለት ወር ውስጥ በሁለት ሳምንት ውስጥ አስፋልት ላይ ይቅርታ አርጉልኝ እኔ ቦታዬንና ስሜን አልነገርኳችሁም ካምቦ ቸርች ከዚው አጥቢያ አምቦ ቸርች አገልጋይ ነኝ ከዛ ነው የመጣሁት ባይሳር ደፋ ባላሎ እና አስፋልት ላይ በሪካሽ ዋጋ ታገኛለህ ብሎ ቃል አወጦልኛል በሪካሽ ዋጋ ገዛው ወድቄ የነበረው ጠፍቼ የነበረው አጥቼ የነበረው መልሶ እግዚአብሔር አቁሞኛል አሁን በሐምሌ ነሐሴ ወር ውስጥ ሐዋርያው እስራኤል አምቦ መጥቶ ሰላም ልሎ ላናግሮ ሄርኩና ሲጠይቀው ያ ነገር እንዴት ነው ስለኝ አይ አሁንም ገና ነው አልኩት ያማረ ይሆናል አለና አሁንም እጄን መጣ ያማረ ይሆናል አለ ጌታ የተባረከ ይሁን ከዛ በኋላ ደግሞ እኔ ያላሰብኩት እኔ ያልፈለኩት እኔ አለ ብዬ ያልገመትኩት ቦታ ከሀገር ቤት ከገጠር ማለት ነው መሬት ነበረኝ ውርስ እየደረሰኝ ነበረ ነገራችሁ ፈልጋችሁ ሳይሆን ፈልጎ ይመጣላችኋል ብሎ አስተምሮናል እኔ አልፈለኩም ያ ቦታ ይሸጣልም ብዬ አላሰብኩም በብርም ያወጣል ብዬ አልገመትኩም ተደውሎልኝ የወንድሞቼ የእህቶቼ በጎን ስል እያለ የኔ እኔ በሩቅ ላይ ወለጋ ነው መሬቱ እኔ አምቦ ነኝ ያለው በሩቅ ላይ ያለውትን ተደውሎልኝ ናና መሬትን ሽጥልን አሉ ጌታ ጀመረ አንዴ አልኩና ሮጬ ሄድ 110 ሺህ ብር ሽጬ መጣሁ ወንድሞቼ አትሸጥም እያሉ እየከለከሉ የራሴን ማለት ስለዚህ እግዚአብሔር ሰው በገስታውስ አገለገለህ በአካል ደግሞ አምቦ ላይ አግኝቶ ቃል አወጣልህ ፈልግ የነበረው ቦታህን ሽጣል ሌላ ቦታ መግዛት ነበር ከማይታወቅ ስፍራ እግዚአብሔር ምንጫ ፈለቀለ ብር አገኘ የተሻለ ቦታ ገዛህ ቤት ሰራ ይሄ ነው ነገሩ አሁን ደግሞ ቤቱ ማለት ነው እኔ ያላሰብኩት በጂ ፕላስ 2 ነው የጀመርኩት የስረኛውን በብሎኬት ሁሉን ጨርሼ አሁን ስላፑ ላይ ደርሻለሁ እግዚአብሔርን አመስግኑልኝ የወደኩትን እግዚአብሔር አንስቶኛል ጌስታውስ በመግባቴ ለውጦኛል ሰርቶኛል እግዚአብሔር ባርኩ እግዚአብሔርን ከዚህ በላይ አመስግኑለት እልልታ ጨብጨባ ለናዝሬቱ ኢየሱስ እሺ እግዚአብሔር ቤተሰቦች ሰላም ለእናንተ ይሁን ስሜ ዘመኑ ሲሳይ ይባላል የመጣውቲን ከመገናኛ ነው የዛሬ ሳምንት በዚህ በኩል ስናል ፍለክሶ ይሄድን ልጆቼንና የልጆቼን ሰራተኛ እዚህ ትቻቸው አልፋለሁኝ የዛን ቀን ቤታችን የባለቤቴ አጎት ለመሞት እየተጠበቀ ነበር በጌታ አደሉ የባለቤቴ እናት መነኩሴ ናቸው ወደዛ ቤት የጌታ ወንጌል እንዴት እንደሚገባ ሁሉ ቀን ይጨንቀኝ ነበር
ስለ ጌታ ስናነሳ አፋፋችንን የሚለን ብዙ ሰው ነው እዛ ውስጥ የሳቸውን ስሜት ኮምፕሮማይዝ ለማድረግ ማለት ነው። እና እግዚአብሔር ግን መንገድ አለው። እግዚአብሔር ባውሎ ንፋስ ውስጥ መንገድ አለው፣ በወጀብ ውስጥ መንገድ አለው። እግዚአብሔር የሥራው ጊዜ በደረሰ ሰዓት ምንም ሊያቆመው አይችልም። ብዙ ነገር አየው በዚህ ማለት ነው። የዛለት ጥለናት ስንሄድ ማታ ጠዋት እሁድ ልትመጣ እዚህ ነገ እስራኤል ጋር ነው የምንሄደው አለችን ሰራተኛችን። እነሱን ጥለን ለቅሶ ደርሰን ስንመለስ ፒክ ልናረጋቸው ነው የሄድነው። እዛ ውስጥ የባለቤቴ እህትና ባሏ አለ። በር ላይ እነሱን ትተን እናቴ ጋር አብረን ገባን። እዚህ ስንገባ ውሃ አጸልያ ሰራተኛችን ውሃ ይዛለች። ከዛ ያንን ውሃ ይዘን እዚህ ስንገባ መኪና ውስጥ ያሉትን እኔ ሼማ ሲዣቸው እንዲገቡ ነገር እንግባና እንውጣ ችግር የለውም ምናምን ነገር ስላቸው ኖ እኛ እናንተ ቸርች አንገባ ማለችን የባለቤት እህትና ባሏ። ገብተን ወደ 30 ደቂቃ ተካፍለን ወጣን። ውሃው ሄደ ቤት። የባለቤቴ እህት በጌታ ባትሆንም ያን ውሃ ላጎቷ ጸበል ነው ምናምን ብላ አባብላ ሰጠችው። ሰውየው በቃ ሊሞቱ ነው ተብሎ መድኃኒቱላ ወደ ግሉኮስ ይቀየርላቸው ቢያንስ እዛ ሂደው ይሙቱ ተብለው የለም መሞቱ ማይቀር ነገርን ለጉዞ እንዳያስቸግር አይነት ነው እየተከታተሉት ያሉት። ከዛ እንደገባን ያን ውሃ ይሰጡታል። ሰውየው ወዲያውኑ ቮሚት ምናምን ይለውና ብድግ ብሎ ቁጭ ይላል። ምንም በቃ መናገር ምናምን የማይችል ሰው መለየት የማይችል ሰውዬ ነው የነበረውና ቁጭልና ኤቭሪባዲ ዙሪያውን ያሉትን ዞር ዞር ብሎ ያያቸዋል። ምንድነው የሆነው ምናምን ነገር ይላቸዋል። አይ ቲንክ አዲስ አበባ ሁሉ ሲያመጡት ብዙ የሚመስል ሰው አይደለም። ከዛ በኋላ ያቺ ጌታ እዛ ቤት ውስጥ እንዳይሰበክ የምትጠነቀቅ እህቷ የባለቤት እህት ማታ ደወለችና አንቺ ጉድሽን ልንገርሽ ትላታለች፣ ባለቤቴን ማለት ነው። ከዛ ምንድነው ደግሞ ብዬ እኔ ሰውየው ሞቱ ምናምን ልትል መስሎኝ፣ አይ ደግሞ ሰሞኑን ቢዚ ልንሆን ነው እያልኩ ከዛ ምን ትለኛ ትላታለች ለሷ፣ ሰውየው እኮ ውሃውን ጠጥቶ ቁጭ አለልሽ ትላታለች። ኢየሱስ ያድናል። ከዛ በኋላ ይሄን ውሃ ጠጥቶ በነጋታው ቢታይ ሰውየው መንቀሳቀስ ጀመረ። እኔ ብስክሌቶች ምናምኖች አስገባለሁኝና መጋዘን አለኝ እነሱ ቤትና ከመኪና ላይ እያራገፍኩ በር ላይ አንድ ሰውዬ ወገቡን ይዞ እንደዚህ ቁጭ ብሎ ቆሞ ያየኛል፣ በረንዳውን ብረት ተደግፎ። ከዛ ይሄ ሰውዬ ደግሞ ምናቸው ነው እያልኩ ሳየው እንዴት ናችሁ ምናምን አለኝ። ከዛ እናቷ እሱ እኮ ነው ተኝቶ የነበረው ሰላም በለው እንጂ አሉኝ። ሞኖክሲዋ የባለቤቴ እናት ማለት ነው። ሂጄ እንዴት ነው ደህና ነው ስራ እንዴት ነው ምናምን ነገር ጭራሽ ላግዝ ብሎ መቀለድ ጀመረብኝ ማለት ነው ሰውየው። እና እግዚአብሔር ስራውን ሊሰራ የእግዚአብሔር ትልቁ ስራ በምድራችን ላይ ምድርን በወንጌል በክርስቶስ ክብር መሸፈን ነው። ስራውን ሊሰራ ሊሞት ያበቃለትን ሰው ያስነሳል። የሞተውን ሬሳ ሬሳ ነው ሸጥቷል ያሉትን አላዛርን ኢየሱስ በስሙ ጠርቶታል። ተስፋ የቆረጣችሁ በዚህ ውስጥ ያላችሁ የእኔ ወረፋ መቼ ነው የምትሉ እግዚአብሔር ከእናንተ ጋር ነው። በዚህ አጋጣሚ አፖስትል እስራኤል ዳንሳን እግዚአብሔር ይባርከው። በዚህ ዘመን የነ ኤልሳን የነ ኤልያስን መንፈስ በአይናችን እንድናይ ውስጣችን የሚጨስ ትኩስ መንፈስን ቴስት እንዲያደርግ እግዚአብሔር ያስነሳቸው ሰዎች ስለሆኑ አፖስትል እግዚአብሔር ይባርክ፣ ዘመን ይባርከው። በዚህ አጋጣሚ አፖስትል በዚህ ውሃ ላይ ቃልን